ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የአማራና ቤንሻንጉል ጉምዝ ክልሎች በአዋሳኝ አካባቢ የጸጥታ ችግሮች ሳይፈጠሩ በፊት አስቀድሞ የመከላከል ኃላፊነት የተጣለበት የጋራ የልማት ፕሮጀክት ጽሕፈት ቤት በአሶሳ ከተማ አቋቋሙ። ጽሕፈት ቤቱ በሁለቱ ክልሎች አዋሳኝ አካባቢ በልማትና ሰላም ላይ እንደሚሰራና የጸጥታ ስጋት ምልክቶችን በመከታተል ግጭቶች እንዳይከሰቱ የሚያደርግ እንደሆነ የተገለጸ ሲሆን ተጠሪነቱ ለሁለቱ ክልል ርዕሰ መስተዳደሮች ይሆናል። የአማራ ክልል መንግስት ኮሙኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ ማንነትን መሰረት ያደረገ ጥቃት በቤንሻንጉል ክልል በጽንፈኛ ቡድኖች ሲደርስ እንደቆየና ይህም በቅርበት ካለመስራትና የጋራ ፕሮጀክቶች ባለመኖራቸው እንደሆነ ተናግረዋል። የጽሕፈት ቤቱ መቋቋም መሰል ችግሮችን ተነጋግሮ ለመፍታት የሚያስችል ነው ያሉት ኃላፊው፣ መፍትሄ ለማግኘት ተደጋጋሚ ውይይት እንደተደረገና ከውይይቶቹም ውስጥ አንዱ የሰላም መደፍረስ እንዳይፈጠር የሚሰራ የጋራ ጽሕፈት ቤት ማቋቋም እንደነበር አመላክተዋል። የጽሕፈት ቤቱ ዋና ኃላፊ ከቤንሻንጉል ጉምዝ ምክትላቸው ደግሞ ከአማራ ክልል እንደተመደቡ የገለጹት ኃላፊው ማንነታቸውን ግን አሁን ላይ ሳይሆን ለወደፊቱ እንደሚናገሩ ገልጿል። ከሁለት ወር ገደማ በፊት በአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የተመራ የልዑክ ቡድን በቤንሻንጉል ጉምዝ ውይይት ማድረጉ ይታወሳል። በውይይቱም ከስምምነት ላይ የተደረሰው ጽሕፈት ቤቱ እንዲከፈትና በጋራ ለመስራት ከውሳኔ ላይ መድረስ ነበር። ኃላፊው አክለውም ተመሳሳይ ጽሕፈት ቤቶችን ከምንዋሰንባቸው የኦሮሚያና አፋር ክልሎች ጋር እናቋቁማለን ብለዋል። በመተከል ዞን በተደጋጋሚ የጸጥታ መደፍረስ ይስተዋል የቆየ ሲሆን በዚህም ምክንያት ስድስተኛው አጠቃላይ ምርጫ በዞኑ አለመካሄዱ ይታወሳል። ብልጽግና ፓርቲ ከጉባኤው አስቀድሞ ባከናወነው ግምገማ 2574 አመራሮችን ከኃላፊነት ማንሳቱን የፓርቲው ምክትል ፕሬዝዳንት አደም ፋራ ገለጹ። ምክትል ፕሬዝዳንቱ የፓርቲውን የመጀመሪያ ጉባኤ አስመልክቶ መግለጫ ሰጥተዋል። በቅድመ ጉባኤው የሙያ ስነ ምግባር፣ የአገልግሎትና ስብዕና፣ የስራ ውጤታማነትና ሌሎች የብቃት መለኪያዎች በመስፈርትነት ተቀምጠው አመራሮቹ መገምገማቸውን፣ በዚህም በቅድመ ጉባኤው 108258 የፓርቲው አመራሮች ተገምግመው በ10658ቱ ላይ የተለያየ እርምጃ መወሰዱን ገልጸዋል። እርምጃ ከተወሰደባቸው ውስጥ 2574ቱ ከኃላፊነት እንዲነሱ የተደረገ እንደሆነ የገለጹ ሲሆን በቀሪዎቹ ላይ ከባድና ቀላል ማስጠንቀቂያ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን አስታውቀዋል። ፓርቲው ከመጋቢት 2 እስከ 4 ቀን 2014 ዓ.ም ባከናወነው የመጀመሪያ ጠቅላላ ጉባኤ ዶክተር አብይ አህመድን የፓርቲው ፕሬዝዳንት እንዲሁም አደም ፋራህና ደመቀ መኮንንን በምክትል ፕሬዝዳንት ነት መርጧል። ከዚህ በፊት በነበረው አሰራር ፓርቲው አንድ ሊቀመንበርና ምክትል ሊቀመንበር የነበሩት ሲሆን እነዚህም ፓርቲው በህዝብ ተወካዮች ምክር ቤት ከፍተኛ መቀመጫ በማግኘት ሲያሸንፍ በተለምዶ በጠቅላይ ሚኒስትርነትና በምክትል ጠቅላይ ሚኒስትርነት የሚመደቡ ይሆናሉ። ፓርቲው በጉባኤው ወቅት 45 አባላትን የያዘ የስራ አስፈጻሚ ኮሚቴና 225 አባላትን ያካተተ የማዕከላዊ ኮሚቴ አባላትን መርጧል። በተጨማሪም 11 አባላትን ያካተተ የኢንስፔክሽንና ስነ ምግባር ኮሚሽን ምርጫም ተካሂዷል። ፓርቲው በተጨማሪም ትላንት በ895 ሚሊዮን ብር ወጪ ያስገነባውን ዋና መስሪያ ቤቱን በይፋ አስመርቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግናን ጨምሮ 13 አገራዊ እንዲሁም 13 ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና አስፈላጊ የሰነድ ማሻሻያዎችን አድርገው እንዲያሳውቁ ማሳሰቡ ይታወሳል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ኢባትሉአድ የገቢና ወጪ ጭነቶችን ለማጓጓዝ የገዛቸው ተጨማሪ 38 ተሽከርካሪዎች ጅቡቲ ደረሱ። ድርጅቱ በ194 ሚሊዮን ብር ወጪ የገዛቸው የከባድ ጭነት ተሽከርካሪዎች ከቻይናው የከባድ ተሽከርካሪዎች አምራች ድርጅት ሲኖትራክ ኢንተርናሽናል የተገዙ ናቸው። ከቀናቶች በፊት በድርጅቱ መርከብ ከቻይና ተጓጉዘው ጅቡቲ የደረሱት ተሽከርካሪዎቹ እያንዳንዳቸው 400 ኩንታል የመጫን አቅም አላቸው። ባለፈው ዓመት በተመሳሳይ ድርጅቱ 150 ከባድ የጭነት ተሽከርካሪዎች ግዢ መፈጸሙና ተሽከርካሪዎቹ ጅቡቲ እንዳሉ ተገጣጥመው ወደ ሀገር ቤት መግባታቸው ይታወሳል። አሁን ላይ ጅቡቲ የደረሱት ተሽከርካሪዎች አዲስ አበባ መጥተው ተገጣጥመው እቃ ለመጫን ተመልሰው የሚሄዱ ሳይሆን እዛው በድርጅቱ መካኒኮች ተገጣጥመው የማዳበሪያ ጭነት ይዘው ወደ ሀገር ውስጥ የሚገቡ እንደሆኑ የኢባትሉአድ ዋና ስራ አስፈጻሚ ሮባ መገርሳ ተናግረዋል። የተሽከርካሪዎች መገዛት የአፈር ማዳበሪያና ብትን ጭነቶችን በፍጥነት ወደ ሀገር ውስጥ ለማጓጓዝና በትራንስፖርቱ ዘርፍ ያለውን የተሽከርካሪ እጥረት እንደሚቀንሱ ታምኖባቸዋል። አሁን ከገቡት ውጪ ኢባትሉአድ የገቢና ወጪ ጭነቶችን የሚያመላልሱ 450 የጭነት ተሽከርካሪዎች አሉት።
በኢትዮጵያ የበቀል ምርትና ገቢ ለማሳደግ ያለመ የ1 ሚሊዮን ዩሮ ገደማ ፕሮጀክት ይፋ ተደረገ። ፕሮጀክቱን የኢትዮጵያ ግብርና ምርምር ኢንስቲትዩት አሰላ ጎንደርና ቡርትማልት ኢትዮጵያ በቀል ፋብሪካዎች እንዲሁም የጀርመን ኢኮኖሚክ ትብብርና ልማት ሚኒስቴርን በመወከል ጂአይዜድ በጥምረት ዛሬ በኢንተርኮንቲኔንታል ሆቴል ይፋ አድርገውታል። ከነዚህም በተጨማሪ ፕሮጀክቱ የበቀል ገብስ ዘር አምራች የግል ኩባንያዎችና በክልሎች የሚገኙ የግብርና ምርምር ማዕከላትን የሚያሳትፍ መሆኑ በመርሃ ግብሩ ላይ ተገልጿል። ፕሮጀክቱ ለአራት ዓመታት የሚቆይ ሲሆን በ945,700 ዩሮ በጀት የሚተገበር ነው። በዋነኝነትም የበቀል ምርትን መጠንን መጨመር፣ ተስማሚ አዲስ የበቀል ገብስ ዝርያ ማበልጸግና የዘር አምራች ኩባንያዎችን ዓመታዊ የምርት አቅምን መጨመር፣ አዲስ ለሚበለጽጉ ዝርያዎች ፈቃድ የሚያገኙበትን ስርዓት ለማመቻቸት ያቀደ ነው። ይህም በኦሮሚያና አማራ ክልሎች የሚገኙ 40,000 ገብስ አምራች የገበሬ ቤተሰቦችን ምርታማነት እንዲሁም ገቢ በ20% ለመጨመር ያለመ ነው። በኢትዮጵያ በአብዛኛው ለምግብነት የሚውል የገብስ ዝርያ ሰፊውን ዓመታዊ የገብስ ምርት የሚሸፍን መሆኑ የበቀል ገብስ እጥረት መፈጠሩ ተነግሯል። የዘር ምርት አቅም ውስንነትና ለገበያ ለማድረስ የሚፈጀው ጊዜ ርዝመት እንዲሁም የአውሮፓ ዝርያዎች ለኢትዮጵያ ሁኔታ ተስማሚ ያለመሆናቸውና ለምርት ብዙ መጠን መጠቀምን የሚጠይቁ መሆኑ በሀገሪቷ የበቀል ገብስ ምርት እጥረት ለመኖሩ ተጨማሪ ምክንያቶች ሆኖ ቀርበዋል። በተለይም ባለፉት 2 ዓመታት ቡርትን ጨምሮ የውጭ በቀል አምራች ፋብሪካዎች ወደ ሀገሪቷ መግባታቸው ሰፊ የምርት እጥረት መፈጠሩ ተነግሯል። በአሁኑ ሰዓት ያለው የበቀል ምርት ፍላጎት 260 ሺህ ቶን ቢሆንም ባለፈው የፈረንጆቹ ዓመት የቀረበው ምርት 100 ሺህ ቶን ብቻ መሆኑ በመርሃ ግብሩ ላይ ተጠቅሷል። በመርሃ ግብሩ ላይ ንግግር ያደረጉት የጎንደር አሰላና ቡርትማልት ኢትዮጵያ በቀል አምራች ፋብሪካ ኃላፊዎች ፕሮጀክቱ በቂ የምርት አቅርቦት እንዲኖር የሚያስችልና የውጭ ምንዛሬ ወጪን ይቀንሳል ተብሎ የሚጠበቅ እንደሆነ ገልጸዋል።